ኦሪት ዘፍጥረት ምዕራፍ 25 አብርሃምም ደግሞ ስሟ ኬጡራ የተባለች ሚስት አገባ። እርሷም ዘምራንን፣ ዮቅሳንን፣ ሜዳንን፣ ምድያምን፣ የስቦቅን፣ ስዌህን ወለደችለት። ዮቅሳንም ሳባንና ድዳንን ወለደ። የድዳንም ልጆች አሶርያውያን፣ ለጡሳውያን፣ ለኡማውያን ናቸው። የምድያምም ልጆች ጌፌር፣ ኤፌር፣ ሄኖህ፣ አቢዳ፣ ኤልዳ ናቸው። እነዚህ ሁሉ የኬጡራ ልጆች ናቸው። አብርሃምም የነበረውን ሁሉ ለይስሐቅ ሰጠው። የአብርሃምም ለነበሩ ለቁባቶቹ ልጆች አብርሃም ስጦታን ሰጣቸው። እርሱም ገና በሕይወቱ ሳለ ከልጁ ከይስሐቅ ለይቶ ወደ ፀሐይ መውጫ ወደ ምስራቅ አገር ሰደዳቸው። አብርሃምም የኖረበት የእድሜው ዓመታት እነዚህ ናቸው፤ 175 ዓመት ኖረ። አብርሃምም ነፍሱን ሰጠ፣ በመልካም ሽምግልናም ሞተ፣ ሸመገለም፣ ብዙ ዘመንም ጠገበ፣ ወደ ወገኖቹም ተከማቸ። ልጆቹ ይስሐቅና እስማኤልም በመምሬ ፊት ለፊት ባለው በኬጢያዊ በሰዓር ልጅ በኤፍሮን እርሻ ላይ ባለ ድርብ ክፍል በሆነው ዋሻ ውስጥ ቀበሩት። አብርሃም ከኬጢ ልጆች የገዛው እርሻ ይህ ነው። አብርሃምና ሚስቱ ሳራ ከዚያ ተቀበሩ። አብርሃምም ከሞተ በኋላ እግዚአብሔር ልጁን ይስሐቅን ባረከው። ይስሐቅም ብኤር ለሃይሮኢ ተብሎ በሚጠራው ምንጭ አጠገብ ኖረ። የሳራ ባሪያ ግብፃዊቱ አጋር ለአብርሃም የወለደችው የአብርሃም ልጅ የእስማኤል ትውልድ ይህ ነው። የእስማኤልም የልጆቹ ስም በየስማቸውና በየትውልዳቸው እንዲህ ነው። የእስማኤል የበኩር ልጁ ነባዮት፣ ቄዳር፣ ነብዳኤል፣ መብሳም፣ ማስማ፣ ዱማ፣ ማሳ፣ ኩዳን፣ ቴማን፣ ኢጡር፣ ናፌስ፣ ቄድማ። የእስራኤል ልጆች እነዚህ ነበሩ። ስማቸውም በየመንደራቸውና በየሰፈራቸው ይኸው ነው። በየወገናቸውም 12 አለቆች ናቸው። እስማኤልም የኖረበት የእድሜው ዘመን 137 ዓመት ነው። ነፍሱን ሰጠ፣ ሞተም፣ ወደ ወገኖቹም ተከማቸ። መኖሪያቸውም ከኤውላጥ አንስቶ በግብፅ ፊት ለፊት እስከምትገኝ እስከ ሱር ድረስ ወደ አሶር በምትወስደው መንገድ ላይ ነበረ። እንዲህም በወንድሞቹ ሁሉ ፊት ተቀመጠ። የአብርሃም ልጅ የይስሐቅ ትውልድም ይህ ነው። አብርሃም ይስሐቅን ወለደ። ይስሐቅም 40 ዓመት ሲሆነው ርብቃን አገባ። እርሷም በሁለት ወንዞች መካከል ያለ የሶርያዊው የባቱኤል ልጅና የሶርያዊው የላባ እህት ናት። ይስሐቅም ስለ ሚስቱ ወደ እግዚአብሔር ጸለየ፣ መካን ነበረችና። እግዚአብሔርም ተለመነው። ርብቃም ሚስቱ ጸነሰች፣ ልጆችም በሆዷ ውስጥ ይገፋፉ ነበር። እርሷም እንዲህ ከሆነ ይህ ለእኔ ምኔ ነው አለች። እግዚአብሔርም ትጠይቅ ዘንድ ሄደች። እግዚአብሔርም አላት፣ ሁለት ወገኖች በማኅፀንሽ ናቸው። ሁለቱም ሕዝብ ከሆድሽ ይከፈላሉ። ሕዝብም ከሕዝብ ይበረታል፣ ታላቁም ለታናሹ ይገዛል። ትወልድ ዘንድ ዘመኗ በተፈጸመ ጊዜ እነሆ በማኅፀኗ መንታ ነበሩ። በፊትም የወጣው ቀይ ነበረ፣ ሁለንተናውም ጠጉር ለብሶ ነበር። ስሙም ኤሳው ተባለ። ከዚያም በኋላ ወንድሙ ወጣ፣ በእጁም የኤሳውን ተረከዝ ይዞ ነበር። ስሙም ያዕቆብ ተባለ። እርሷ ልጆችን በወለደቻቸው ጊዜ ይስሐቅ 60 ዓመት ሆኖት ነበር። ብላቴኖቹም አደጉ። ኤሳውም አደን የሚያውቅ የበረሃ ሰው ሆነ። ያዕቆብ ግን ጭምት ሰው ነበረ፣ በድንኳንም ይቀመጥ ነበር።
ይስሐቅም ኤሳውን ይወድ ነበር ካደነው ይበላ ነበርና ርብቃ ግን ያዕቆብን ትወድ ነበረች ያዕቆብም ወጥሰራ ኤሳውም ደግሞ ከበረሃ ገባ ኤሳውም ያዕቆብን ከዚህ ከቀዩ ወጥ አብላኝ እኔ እጅግ ደክሜያለሁና አለው ስለዚህ ስሙ ኤዶም ተባለ ያዕቆብም በመጀመሪያ በኩርናህን ሽጥልኝ አለው ኤሳውም እነሆ እኔ ለሞት ነኝ ይህች ብኩርና ለምኔ ናት አለ ያዕቆብም እስኪ በመጀመሪያ ማልልኝ አለው ማለለትም ብኩርናውንም ለያዕቆብ ሸጠ ያዕቆብም ለኤሳው እንጀራና የምስር ወጥ ሰጠው በላ ጠጣ ተነስቶም ሄደ እንዲሁም ኤሳው ብኩርናውን አቃለላት ኦሪት ዘፍጥረት ምዕራፍ 26 በምድርም ቀድሞ በአብርሃም ዘመን ከሆነው ራብ ላይ ራብ ሆነ ይስሐቅም ወደ ፍልስጤም ንጉሥ ወደ አቢሜሌክ ወደ ጌራራ ሄደ እግዚአብሔር ተገለጠለት እንዲህም አለው ወደ ግብፅ አትውረድ እኔ በምልህ ምድር ተቀመጥ እንጂ በዚህች ምድር ተቀመጥ ካንተ ጋርም እሆናለሁ እባርክሃለሁም እነዚህን ምድሮች ሁሉ ለአንተም ለዘርህም እሰጣለሁና ለአባት ለአብርሃም የማልሁለትን መሐላ አጸናለሁ ዘርህንም እንደ ሰማይ ከዋክብት አበዛለሁ እነዚህንም ምድሮች ሁሉ ለዘርህ እሰጣለሁ የምድርም አሕዛብ ሁሉ በዘርህ ይባረካሉ አብርሃም ቃሌን ሰምቷልና ፍርዴን ትእዛዜን ሥርዓቴን ሕጌንም ጠብቋልና ይስሐቅም በጌራራ ተቀመጠ የዚያም ስፍራ ሰዎች ስለ ሚስቱ ጠየቁት እርሱም እህቴ ናት አለ የዚህ ስፍራ ሰዎች ለርብቃ ሲሉ እንዳይገድሉኝ ብሎ ሚስቴ ናት ማለትን ፈርቷልና እርሷ ውብ ነበረችና በዚያም ብዙ ቀን ከተቀመጠ በኋላ የፍልስጤም ንጉሥ አቢሜሌክ በመስኮት ሆኖ ጎበኘ ይስሐቅም ሚስቱን ርብቃን ሲዳራት አየ አቢሜሌክም ይስሐቅን ጠራ እንዲህም አለው እነሆ ሚስትህ ናት እንዴትስ እርሷን እህቴ ናት አልህ ይስሐቅም በእርሷ ምክንያት እንዳልሞት ብዬ ነው አለው አቢሜሌክም አለ ይህ ያደረክብን ምንድር ነው ከሕዝብ አንዱ ከሚስት ጋር ሊተኛ ጥቂት በቀረው ነበር ኃጢአትንም ልታመጣብን ነበር አቢሜሌክም ሕዝቡን ሁሉ ይህን ሰው ሚስቱንም የሚነካ ሞትን ይሙት ብሎ አዘዘ ይስሐቅም በዚያች ምድር ዘርን ዘራ በዚያች ዓመትም 100 እጥፍ አገኘ እግዚአብሔርም ባረከው ባለጠጋ ሰውም ሆነ እጅግ እስኪበልጽ ድረስም እየጨመረ ይበዛ ነበር የበግና የላም ከብትም ሎሌዎችም እጅግ በዙለት የፍልስጤም ሰዎች ቀኑበት በአባቱ በአብርሃም ዘመን የአባቱ ሎሌዎች የማሷቸውን ጉድጓዶች ሁሉ የፍልስጤም ሰዎች ደፈኗቸው አፈርንም ሞሏቸው አቢሜሌክም ይስሐቅን ከእኛ ተለይተ ሂድ ከእኛ ይልቅ እጅግ በርትተሃልና አለው ይስሐቅም ከዚያ ሄደ በጌራራም ሸለቆ ሰፍሮ በዚያ ተቀመጠ ይስሐቅም በአባቱ በአብርሃም ዘመን ቆፍረዋቸው የነበሩትን የውሃ ጉድጓዶች ደግሞ አስቆፈረ አብርሃም ከሞተ በኋላ የፍልስጤም ሰዎች ደፍነዋቸው ነበሩና አባቱም ይጠራቸው በነበረው ስም ጠራቸው የይስሐቅ ሎሌዎችም በሸለቆ ውስጥ ቆፈሩ በዚያም የሚመነጭ የውሃ ጉድጓድ አገኙ የጌራራ አገር እረኞች ከይስሐቅ እረኞች ጋር ውሃው የእኛ ነው ሲሉ ተከራከሩ የዚያችንም ጉድጓድ ስም ኤሴቅ ብሎ ጠራት ለእርሷ ሲሉ ተጣልተዋልና ሌላ ጉድጓድም ማሱ ስለ እርሷም ደግሞ ተጣሉ ስሟንም ስጥና ብሎ ጠራት ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ ስለ እርሷም አልተጣሉም
سموانم رهوبوت بلو تقرات اندي سيل اهون اكزيها بهير اسفالن بمدرم انبزالن كزيام ودبير سابيه ودقا بزيات جملاليت اكزيها بهير تقلت قلت انديهم الو اني ياباتة يابرهام املاقنين اتفرا اني كان تقارنين لباركه اللو سلباري سلا ابرهام زرهن أبزالو بزيام مسويان سرى يكسيا بيرنم سمت أرى بزيام دنكوان تكلى يهيسهاك أم لوليوج بزيا قدقاد ماسو أبي ميلكنا يمشراو وداج أكوزات يسراويتوم عليك أفيكول كغيرارا ودرسو هيدو يسهاك أم لمن ودا أني متأتشو እናንተት አልታችሁኛል ከናንተም ለይታችሁ አሳድራችሁኛል አላችሁ እነርሱም አሉት እግዚአብሔር ካንተ ጋር እንዳለ በርግጥ አየን ስለዚህም በእኛና በአንተ መካከል መሐላ ይሁን እኛ አንተን እንዳልነካን በጎነትህንም ብቻ እንዳሳየህን በደህናም እንደሰደርህን አንተም ክፉ እንዳትሰራብን ቃል ኪዳን ካንተ ጋር እናድርግ አለን أنت أهون كأكزيابير زند يتبارك هنا يساقم مأد أكرب الله تشو بلوم تأتوم مالدوم تنسو إرس برسات تشوم تمامالو يساقم أسنابتات تشو كرسوم واتو بدهنا هدو بس يمكن يساق لوليوش متو تلك أفرواتم قدقاد وها غنيان بلونك جروت سموانم سابه بلوت ارات سلازيهم يكتمايتوسم اسكزاري درس بير سابه نو ايساوم اربع عمد سيهونو يكيت اياوي يابي ايرين لج يوريتن يكيت اياوي يأيلونن لج بيسيموتنم ميستوج عدرغو اقبا النرسوم ييساق اننا يربك انلب ياساس زنونب بر